ጤና ይስጥልን የተከበራችሁ ተመልካቾቻችን የጂ.ኤም.ኤም መረጃ ሰዓታችን ላይ እንገኛለን። በጂ.ኤም.ኤም መረጃ ክርስቲያናዊ ክንውኖች፣ ሀገር አቀፍና ዓለም አቀፍ መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሄቨን ተስፋ ያብራችሁ ቆይታ አድርጋለሁ። መልካም ቆይታ። ወደ ቀዳሚው መረጃ ስናልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ከወርልድ ቪዥን ኢትዮጵያ ጋር በመተባበር አውደ ጥናት አካሄደ። የሞራልና የግብረ ገብ ትምህርት በኢትዮጵያ የትምህርት ስርዓት የማካተት አስፈላጊነት በሚል ርዕስ አውደ ጥናቱ ጥር 26 ቀን 2014 ዓ.ም በሂልተን ሆቴል የተካሄደ ሲሆን ከትምህርት ሚኒስቴር ተወካዮችና ከተለያዩ የሃይማኖት ተቋማት የተውጣጡ ተሳታፊዎች ተገኝተዋል። የጂ.ኤም.ኤም ቲቪ ከስፍራው ሆኖ ዘግቦታል። ተመልካቾቻችን ሙሉ መረጃው እንደደረሰን ወደ እናንተ የምናቀርብ ይሆናል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሀገሪቱ ውስጥ ለምታከናውነው ሁለንተናዊ ድጋፍ ይሁን ዘንድ የመካነ ኢየሱስ ቶምቦላ ሎተሪ የ8 ቤቶችን ሽልማት አዘጋጅታ ስራዎችን ስትሰራ መቆየቷ ይታወሳል። በተለያዩ ምክንያቶች በብሔራዊ ሎተሪ ፈቃድ ለአምስት ጊዜ ተራዝሞ የቆየው የዕጣ ማውጣት ስነ ስርዓት ጥር 24 ቀን 2014 ዓ.ም ዕጣ ወጥቷል። ቤተክርስቲያኒቷ ለእድለኞች የእንኳን ደስ አላችሁ መልእክቷን በማህበራዊ ትስስር ገጹ አስታውቃለች። በሰሜን ወሎ ዞን 9000 በላይ ተማሪዎች የ12ኛ ክፍል መልቀቂያ ፈተናን እየወሰዱ ነው። የሰሜን ወሎ ዞን የትምህርት መምሪያ ምክትል ኃላፊ አቶ ሰጠ ታደሰ በዞኑ በ14 ወረዳዎች በ42 የፈተና ጣቢያዎች 9987 ተማሪዎች የሁለተኛ ዙር ፈተናን እየወሰዱ መሆኑን ገልጸዋል። ፈተናውን እየሰጡ ካሉ የሰሜን ወሎ ከተሞች መካከል የወልዲያ ከተማ መሰናዶ ትምህርት ቤት ርዕሰ መምህር አቶ አሻግሬ አበራ በበኩላቸው ተማሪዎቹ በስነ ልቦናና ለፈተና ዝግጁ እንዲሆኑ አስፈላጊውን የቅድመ ዝግጅት ስራ መሰራቱን ተናግረዋል። 833 ተማሪዎችን ያለምንም ችግር እያስፈተኑ መሆናቸውን የገለጹት ርዕሰ መምህሩ በተለያዩ ችግሮች ይህንን ፈተና መፈተን ስላልቻሉ ተማሪዎች በ2014 ዓ.ም በሚሰጠው ፈተና እንዲፈተኑ ይደረጋል ብለዋል። በዚህ ጊዜ ፈተናውን መሰጠቱ የተማርነውን እንዳንረሳና ከጓደኞቻችን ወደኋላ እንዳንቀር ያደርገናል ሲሉ ተማሪዎቹን ገልጸዋል። መረጃውን ከትምህርት ሚኒስቴር ማህበራዊ ድረገጽ አገኘ ነው። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ቦረና ዞን ያለውን የድርቅ አደጋ ሁኔታ ለመመልከት ቦረና ገብተዋል። ከጠቅላይ ሚኒስትር አብይ አህመድ ጋር የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ቦረና ገብተዋል። በጠቅላይ ሚኒስትሩ የተመራው የልዑካን ቡድን የድርቅ አደጋ ጉዳት የደረሰባቸውን የተለያዩ ቦታዎችን ተዘዋውሮ ከተመለከቱ በኋላ ለችግሩ አፋጣኝ መፍትሄ መስጠት የሚያስችል አቅጣጫ ይቀመጣል ተብሎ ይጠበቃል ሲል ኤፍቢሲ በዘገባው አመላክቷል። በሀገራችን በነበረው ጦርነት ምክንያት ከአንድ ቤት 2, 3 እና 4 ሰዎች ማጣታቸውን በወጫሌ ከተማ ያገኘናቸው ወገኖቻችን ተናገሩ። ጂኤምኤም ቲቪ በሰሜን ኢትዮጵያ ባደረገው ጉዞ የተዘዋወረ መረጃ እያደረሳችሁ ሲሆን የጂኤምኤም ቲቪ ስራ አስኪያጅ ከወጫሌ ከተማ ያደረሰንን መረጃ እንደሚከተለው ይቀርባል። ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነው። የጂኤምኤም ቴሌቪዥን ወደ ሰሜን ተጉዞ የተለያዩ ቦታዎች ላይ እርዳታ በሚሰጥበት ጊዜ ዘገባዎችን ወደ እናንተ እያደረሰ ይገኛል። ዛሬ በዛሬው ዕለት ደግሞ ውጫሌ ላይ እንገኛለን። ውጫሌ ከተማ እንደምታውቁት ታሪካዊ ከተማ ነች። የአድዋ ጦርነት ከመከሰቱ በፊት መጀመሪያ ጣሊያንና ኢትዮጵያ ውል ሲፈራርሙ ውጫሌ 17 ወይም በውጫሌ ውል 17ኛው አንቀጽ ኢትዮጵያን ወደ ጦርነት የከተታት አንቀጽ እንደሆነ ታስታውሳላችሁ። ስለዚህ ይሄ የውጫሌ ከተማ ታሪካዊ ከተማ ነው። በዚህ ታሪካዊ ከተማ ደግሞ ያው ጦርነቱ ነበረ። በቁጥጥር ስር ውሎ ሰዎቹ ወይም እዚህ አካባቢ ነዋሪዎቹ ብዙ ችግር ውስጥ ነበሩ። አሁን ግን ነጻ ወጥተው እንግዲህ እርዳታውን ለማድረስ እዚህ ድረስ ከክብር ተስፋ የወንጌል አገልግሎት ጋር በመሆን እዚህ ቦታ ላይ ተገኝተናል። በጀርባ እንደምትመለከቱት እርዳታውም ተረጂዎቹም ፊት ለፊት አሉ። ከነሱ ደግሞ ልክ በወረባቦ እንደሰማ ነው። እነሱም ጋር ደግሞ በጦርነቱ ወቅት ያጋጠማቸውንም ታሪክ ያጫውቱናል። እንደዚሁም ደግሞ እርዳታውንም አከፋፍለን ወደሚቀጥለው ከተማ እንሄዳለን። እንግዲህ አብራችሁን ቆዩ። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነው። ዘገባውን ማድረስላችሁ ተስፋዬ ካሳውን ከውጫሌ ከተማ እና ብዙ ነገር ባይሆንም የተቻለንን ነው የምናደርገው እኛ እነሱን ደግሞ እዚህ ያሉት የአስተዳደር ሰዎች ከዚህም ጀምሮ እስከ ደሴ ያሉ የአስተዳደር ሰዎች እነሱን ላመሰግን እፈልጋለሁ። ምክንያቱም እነሱ ናቸው እናንተን ያገኙትና የእኛና የእናንተ መገናኘት ምክንያት ዋናዎቹ እነሱ ናቸውና እነሱን አመስግኗቸው። ብዙ ነገርንና ሀዘንንና ጭንቀትን እኛ ማጥፋት አንችልም፣ ግን አንዳንድ እንደዚህ ቃሎች በመናገርና ትንሽ ነገር እንኳ በማድረግ እናንተን ለማበረታታት ነው የመጣ ነው። ለወደፊቱም ደግሞ ከጎናችሁ እንደምንሆን ቃል እንገባለን። ተመልሰን እንመጣለን። ለወደፊቱም አይዟችሁ፣ በርቱ። በየቤታችሁ ሄደን ቁጭ ብለን እዛ ማድረን ብናወራችሁ ደስ ይለን ነበር።
ነገር ግን ይሄ ደግሞ አይቻለም ሁሉ ቤት መግባት አይቻለም የያገሪቷ ፍቅርና የናንተ ፍቅር ውስጣችን ስላለ ነው ወለዚህ የመጣ ነው አንድ ላይ ከሆነን አብረን ከሰራን ማንንም ምንም አያሸንፈንም ስለዚህ በርቱ አይዟችሁ ብዙ ጠብቃችኋል ቀኑ ሙሉ አሁን ወደ ስጦታው እንሂድና በዚህ እንትን ብንል ይሻላል ምክንያቱም ብዙ መንገድም አለባችሁና በጣም ነው የምንወዳችሁ በጣም ነው የምናከብራችሁ እግዚአብሔር ያኑራችሁ ያሳድጋችሁ ሌሎችንም ሃይቅ ዘው ሀዲያን ዘው ቁጭን ሀልንበት መታን ልጅን ይሸመጣ ምን ይሄው ተወራሪ ይሸመጥቼ ቀበርኩ ወንድ ልጅ ነው በረካ ሁሉልን እመሰግናለሁ ጌጤ ጌጤ ደምስ ውጫሌ ውጫሌ ነው የምታሽው አዎ ወነቱ ሲከፈት እዚህ አካባቢ ነበር የለሁም ያለሁት ኮምበልሻ ነኝ አሃ እኔ ቅዳሜ ወጣሁ ውህር ገቡ አሁን ጦርነቱ ሊመጣ ነው ሲባል ነው የወጣሽው አዎ እንትኑ መሳሪያ ይመታናን ስንል ፈራነ ወጣሁኝ አንቺ ብቻ ወይስ ቤተሰቦችሽ ቤተሰቦችን ልጆችን እጂ እና ባልተቤት የነበረ ከዛን እሁድንም ሰኞንም ማስቀኞንም ነበረ ሮብ ላሙስ ገደሉብኝ በገብቱ የት ቤት ቤታችን ውጫሌ እነሱ አልወጡም ነበር አልወጣም ነበር የሚማሩ ልጆችም አሉኝ በቃ ምን አንዱን ትትለው አንዱ ይላል ማንኛውን ለማረጋጋት አይቻለም ምንድነው አልቀበርነውምና እባዶ ቤት ተለሞተብን ታልቀበርነው በቃ ምንነታችን ተለማናውቀው አንዱ ለተው ትትለው አንዱ ልጅ ይላል እና በጣም ይከብዳል አን እዚህ መተወረሩት ከዛ እንደገና በከባድ መሳሪያ ይወቻቸን ያረሱት ከገቡ በኋላ ከዛ ሲመጡ በከባድ መሳሪያ ይወረወሩ መድፍ እየተወረወረ ሰው በየቤቱ እንዳለ አው አለቀ የኔ አራት በተሰብ አልቆብኛል ከርሶ ቤት ብቻ እኔ ቤታው ማን ማን ሲንገሩ ሰላም አለይኩም የሺ ሲሳይ ማለት ምን ነው ባለቤቴ ነው አዎ እዛው ከባድ መሳሪያ ነው የገደላቸው አዎ ማን ነው እንደገና ልጅ ሰአድ አበበ እሱ ልጅ ኡስማን አበበ አዎ ልጅ ነው አዎ አዎ የአንዲቱ ልጅ አንድ ጊዜ ነው የነዚህ አንድ ጊዜ መቶ ሲ እናታቸው በሽተኛ ቆይ እሷን ዲጎቱቱ በአንድ ያገኛቸው እርሶ አልነበሩም በዛ ሰዓት አላህ ይሰማ አብሮ ነበሩ አዎ ተዘዋ ወጣው እርሶ ተረፉ ማለት ነው ሰቃቂ ነው በጣም ይደግማል ብዬ እኔንም አብሬ እንዲሞት ብዬ ብለ ሳይደግም ቀረ በቃ በተስፋ አስቆራጭ ነበር በሰው ልጅ የሚደርስ ይደግማል ብዬ ሬሳቸው ላይ ብቆም እምቢ አለ በጣም ከባድ ነው ይሄ ዛሬው ውጫሌ ከተማ ነው ያለነውና የዚህ የሰዎቹ ታሪክ ገና እንኳን ሳንናገር እነሱ ናቸው በእንባ የጀመሩት ለከ ለቅሶ እንደመድረስ ማለት ነው ያንድ ሰው ለቅሶ ሳይሆን የበጣም በጣም ብዙ ሰዎች ለቅሶ አንድ ሰው ያናገርኩት አራት ሰዎች ነው ከበሰቡ ያጣው አንዷ ወጣት ልጅ ደግሞ እናቷን አጣለች አባቷ በህይወቷ ውስጥ የለም ስለዚህ በችግር ውስጥ የሚኖሩ ሰዎች ናቸውና በጣም የሚገርም ኢሞሽን ነው ምንም ማድረግ አንችልም እኛ እንግዲህ የተቻለን አድርገን መመለሳችን ነው ከዚህ ውጪ ምንም ማድረግ እንችላለን እነኚህን ደግሞ እንደገና ሪቢልድ ለማድረግ በጣም ብዙ ካፓሲቲ ያስፈልጋል የኢትዮጵያን ሰዎች የባካችሁ በእያላችሁበት የምትችሉትን አድርጉ በዚህ በሰዎቹ ላይ የደረሰው ነገር በጣም ከባድ ቢሆንም ትንሽ በመናረገው ነገር ሰዎቹ ይጽናናሉ አሁንም ይሄንን እኛ ትንሽ ያደረግነው ነገር እንደ ትልቅ ነገር አድርገው ነው ያመሰገኑንና ለወደፊትም ከነሱ ጋር እንድንቆም እግዚአብሔር ይርዳን እንግዲህ ተመልካቾቻችን እንደተከታተላችሁት በዚህ በውጫሌ ከተማ የደረሰው ነገር በጣም ያሳዝናል ከባለ ታሪኮቹ እንደሰማነው ከአንድ ቤት እስከ አራት ሰው ያጡ አባት ሁሉ እንዳሉ አሁን ሰምታችኋል እንግዲህ በዚህ በጣም ልባችን ተነክቷል በጣም የሚያሳዝን ነው መቼም ጦርነት ጥሩ ነገር የለውም እግዚአብሔር ከዚህ እንድንወጣ ይርዳን ማለት ብቻ ነው ምንችለው በተረፈ እርዳታው የመጣው ለመጡት ተከፋፍሏል ከዚህ ደሞ ጨርሰን ወደ ሌላ ከተማ እንሄዳለን ለጂኤምኤም ቴሌቪዥን ከውጫሌ ከተማ ተስፋዬ ካሳው ነው።
ጂኤምኤም ቲቪ ቀጣይ ጉዞውን ያደረገው ወደ ወረባቡ ሲሆን ከዚያ የደረሰን ዘገባ በሚቀጥሉት ቀናት የምናደርሳችሁ ይሆናል። ተመልካቾቻችን የጂኤምኤም መረጃችን ይህንን ይመስል ነበር። ዜናውን በመምራት ሄቨን ተስፋዬ አብራችሁ ቆይታ አድርጌያለሁ። ዜናውን በማዘጋጀት ተስፋዬ ካሳሁንና ቢኒያም ሱፋ አብረውን ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።